የአፍሪካ የሰብአዊ ልማት የመሪዎች ጉባኤ ዛሬ በታንዛኒያ ዳሬ ሰላም ከተማ ተጀመረ። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ የኢትዮጵያ ከፍተኛ ልዑክ በጉባኤው ላይ እየተሳተፈ ይገኛል። በየቀኑ በአማካይ 10 ሺህ ኩንታል የአፈር ማዳበሪያ ወደ ተለያዩ የሀገሪቱ አካባቢዎች እየተሰራጨ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ጣሊያን ከኢትዮጵያ ጋር ኢኮኖሚያዊ ትብብሯን የማጠናከር ፍላጎት እንዳላትና ህገወጥ ስደትና ሽብርተኝነትን ለመከላከል በጋራ ለመስራት ቁርጠኛ መሆኗን አስታወቀች። ኢትዮጵያ ከነገ ጀምሮ በሩሲያ ሴንት ፒተርስበርግ ከተማ በሚካሄደው የሩሲያ አፍሪካ የመሪዎች ጉባኤ ላይ እንደምትሳተፍ ተገለጸ። ከጉባኤው ጎን ለጎን በሁለቱ ሀገራት የጋራ ጉዳዮች ላይ ውይይቶች እንደሚደረጉና ስምምነቶች እንደሚፈረሙ ይጠበቃል። የኢትዮጵያ አየር መንገድ ከቦይንግና ቲንክ ያንግ ጋር በመተባበር በአፍሪካ ታዳጊ ወጣቶች በሳይንስ ቴክኖሎጂ ምህንድስናና ሂሳብ የከፍተኛ ትምህርታቸውን የሚከታተሉበት ትምህርት ቤት መክፈቱን አስታወቀ።